በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአባይ ተባረክ ወልደ ሥላሴ አጫጭር ትምህርቶችና ምክሮች ክፍል 34። ይቺ ዓለም አንደኛ ዓለመ ልዑል እግዚአብሔር 33 ዓመት ሥጋን ለብሶ የተመላለሰባት፣ ሁለተኛ ዓለመ ቅዱሳን መላእክት ከእግዚአብሔር ከአምላካቸው ተልከው ለመዓትም ሆነ ለምሕረት የሚመላለሱባት፣ ሦስተኛ ዓለመ ሰይጣን ዓለመ አጋንንት የሰው ልጆችን ለመፈታተን የሚኖሩባት፣ አራተኛ ዓለመ ሰብ የሰው ልጆች መኖሪያ ናት፣ አምስተኛ ዓለመ እንስሳት፣ ስድስተኛ ዓለመ አራዊት፣ ሰባተኛ ዓለመ አዕዋፍ ናት። ይቺ ዓለም ወይም ምድር አንደኛ መማሪያና መፈተኛ፣ ሁለተኛ መውደቂያና ማለፊያ፣ ሦስተኛ መለመኛና ማመስገኛ ናት። ተምረውና ተመክረው ተፈትነው ካለፉባት በሥጋቸውና በነፍሳቸው በምድርና በሰማይ ተደስተውና ከብረው አመስግነው የሚኖሩባትና የሚተዳደሩባት የሚመሩባት ዓለመ ሥጋና ዓለመ ነፍስ ናት። ተፈትነው ከወደቁባት ደግሞ በሕግ የሚከሰሱባትና በሕግ የሚነቀፉባት በሕግ ተመስክሮባቸውና በሕግ ተፈርዶባቸው በሥጋና በነፍስ በምድርና በሰማይ የሚታሰሩባትና የሚገረፉባት የሚገደሉባት ዓለመ ሥጋ ዓለመ ነፍስ ናት። ሰማያዊ ጥበብና ምድራዊ ጥበብ፣ ነፍሳዊ ጥበብና ሥጋዊ ጥበብ በዚህ ዓለም በምድር አለ። ለብዙ ሰዎች ወድጄና ፈቅጄ መስክሬና ፈርጄ ሰጥቻቸዋለሁ። ሕጋዊ የሆነ ፈቃድና ሕጋዊ ያልሆነ ፈቃድ ለሰው ሰጥቻለሁ። ሕጋዊ የሆነ ፈቃድ ወደ ገነት ወደ መንግሥተ ሰማያት የሚያስገባ፣ ሕጋዊ ያልሆነ ፈቃድ ወደ ሲኦልና ወደ ገሃነመ እሳት የሚያስገባ ፈቃድ ነው። የጠባብ መንገድና የሰፊ መንገድ ንባብና ትርጉም አንድምታ ፍጹም የሆነ ምስጢሩ ይህ ነው። ይቺ ዓለም ወይም ምድር ዓለመ ሥጋና ዓለመ ነፍስ ትባላለች። ገነትና መንግሥተ ሰማያት ግን እስከ ዕለተ ምጽአት ድረስ ዓለመ ነፍስ እየተባሉ ይቆያሉ። ከትንሣኤ ሙታን በኋላ ግን ዓለመ ነፍስ መባሉ ቀርቶ ዓለመ ሥጋና ዓለመ ነፍስ ተብለው ይጠራሉ ይላል ልዑል እግዚአብሔር። ሳይታጨድ፣ ሳይከመር፣ ሳይወቃ፣ ሳይፈጭ፣ ሳይቦካ፣ ሳይጋገር የተበላ እንጀራ ብዙ ነው። ይህ ማለት አንደኛ በሰው ዘንድ ሳይወቀስና ሳይከሰስ ወይም በሰው ዘንድ መወቀሱንና መከሰሱ ሳይታይና ሳይታወቅ በልዑል እግዚአብሔርና በሰራዊቱ የተወቀሰና የተከሰሰ ሰውና ሰዎች አለ አለች አሉ። ሁለተኛ በሰው ዘንድ ሳይነቀፍና ሳይጠላ በልዑል እግዚአብሔርና በሰራዊቱ ዘንድ ተነቅፎና ተጠልቶ የተቀመጠ አለ። ሦስተኛ በሰው ዘንድ ሳይናቅና ሳይታማ እንደ ርኩስ ነገር ሳይታይና ሳይገመት ሳይነበብና ሳይተረጎም የተቀመጠ በስውር ግን በልዑል እግዚአብሔርና በሰራዊቱ ዘንድ ተንቆና ታምቶ እንደ ርኩስ ነገር ታይቶና ተገምቶ ተነቦና ተተርጉሞ በሕግ ተመስክሮበትና በሕግ ተፈርዶበት በሥጋውና በነፍሱ በምድርና በሰማይ ተኮንኖ የተቀመጠና የተቀመጠች የተቀመጡ ሰዎች በዚህ ዓለም በምድር አለ አለች አሉ ይላል የሰራዊት ጌታ ልዑል እግዚአብሔር ከነ ሰራዊቱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።